አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲ ሚዲያ የዩቲዩብ ቻናል ቤተሰቦቻችን እንደምሰምታችኋል። በዛሬው ፕሮግራማችን ወደ እናንተ ልናደርስ ያሰናዳነው ርዕሰ ጉዳይ እንግዲህ ኢንሻአላህ አላህ በፈቀደ መልኩ ስለ ህልምና ኢስላማዊ የሆነ የህልም ፍቺን ስለተመለከተ ርዕሰ ጉዳይ ወደ እናንተ ያጠናቀርነው ፕሮግራማችን ይዘንላችሁን ቀርባለን። አብራችሁን ቆዩ። ያአላህ ትልቅ ጥበብና ኒማ ከመታይባቸው የሰው ልጅ አፈጣጠር እንግዲህ ማሰብ መቻላችን ነው። የሰው ልጅ ያስባል። በሚያስበው ነገር ላይ እንግዲህ አንዳንዴ አላህ ትልቅ አርጎ ሲፈጥረን አእምሯችን ውስጥ ትልቅ ኒማ አስቀምጦልናል። የሰው ልጅ ከሌሎች ፍጥረታት የሚለየን አንድ ነገር ህልም ማየታችን ነው። ያው እንስሶች ህልም አያዩም የሚል ማስረጃ ባይኖርም የሰው ልጅ ግን ከድሮ ከነቢያት ታሪክ የምንማረው ነገር ህልም ትልቅ የአላህ መልእክት የሚደርስበት አላህ ለሰው ልጆች ትልልቅ መልእክቶችን የሚያስተላልፍበት መንገድ ሆኖ በሐዲስና በቁርአን ተጠቅሷል። እንግዲህ ሁላችንም እንደያለንበት ማህበረሰብ የውቀት ደረጃና የእምነት ጥንካሬ ህልምንም መንፈታበት መንገዶችም በዛው ልክ የተለያዩ ናቸው። አንዳንዴ ጥሩ ህልም ስናይ በተቃራኒ ነው የሚተረጎመው ወይም ደግሞ በቀጥታ ነው የሚተረጎመው የሚለውን የሐሳብ ልዩነቶች እንዳሉ ሁሉ አንዳንዴ ህልም የወደፊት ነገሩን የሚያሳየን ወይም ሊያጋጥሙን የሚችሉ ነገሮችን አመላካች ነው የሚል መስማሚያ ላይ እንደርሳለን። ኢንሻአላህ እንግዲህ እኛም በዛሬው ፕሮግራማችን ህልምና የህልም አፈታት ኢስላማዊ መንገዶች ከቁርአንና ከሐዲስ ያገኘናቸውን ማስረጃዎች አያይዘን ለማቅረብ እንሞክራለን። የመጀመሪያው ነጥብ ህልም የሚታየው በሚስጥር ነው። ስለዚህ ህልም በአደባባይ የሚነገር ነገር አለመሆኑን ቁርአንና ሐዲስ ያስተምረናል። አላህ ሱብሃነሁ ወተዓላ በሱረቱል ዩሱፍ ቁጥር 5 ስር ህልማችንን ለማንም ሰው መናገር እንደሌለብንና ህልማችንን በድብቅ መያዝ እንዳለብን ነብዩላህ ያዕቆብ አለይሂ ሰላም ለልጃቸው ለነብዩላህ ዩሱፍ አለይሂ ሰላም ያስተነቀቁትን ምክር ከቁርአን ማግኘት እንችላለን። በዚህ የቁርአን ሱራ ውስጥ አላህ ሱብሃነሁ ወተዓላ እንዲህ ይላል፣ አባቱም አለ ልጄ ሆይ ህልምህን ለወንድሞችህ አታውራ፣ ላንተ ተንኮልን ይሰሩብሃልና ሸይጣን ለሰው ግልጽ ጠላት ነውና በማለት ነበር አላህ ሱብሃነሁ ወተዓላ በተከበረው ቁርአን በሱረቱል ዩሱፍ ቁጥር 5 ስር እንደዚህ ብሎ ነብዩላህ ያዕቆብ ለነብዩላህ ዩሱፍ ሲያስተምሩ የነበረውን ነገር ያስቀመጠልን። ነብዩላህ ዩሱፍ አለይሂ ሰላም በዛ ጊዜ በህልማቸው 11 ኮከብና ፀሐይና ጨረቃ ሲሰግዱላቸው ተመልክተው ነበር። አባታቸው ነብዩላህ ያዕቆብ አለይሂ ሰላም ትርጓሜውንም እንዲህ ብሎ ነገሩት፣ በሁለቱም ሀገራት ማለትም በዱንያም በአኼራም ትልቅ ቦታ እንደሚደርስና ወንድሞችህና አባትህ ላንተ ያጎነብሳሉ በማለት ነበር ነብዩላህ ዩሱፍ ያዩትን ህልማቸውን የፈቱላቸው ማለት ነው። እንግዲህ አንዳንዴ የምንመለከታቸው ህልሞች ተመሳሳይ ትርጓሜ ኖሯቸው ህልሞቹ ግን የተለያዩ ሊሆኑ ይችላሉ። እንደዚሁም ደግሞ የተለያየ ትርጉም ኖሮት ደግሞ ተመሳሳይ ህልም ልናይ እንችላለን ማለት ነው። በሌላ የነቢያት ታሪክ ስንመለከት ነቢዩላህ ኢብራሂም አለይሂ ሰላም በህልማቸው አላህ ሱብሃነሁ ወተዓላ ልጃቸውን ነቢዩላህ እስማኤል አለይሂ ሰላምን መስዋዕት እንዲያቀርቡ ያዘዛቸው በህልማቸው እንደነበረ እናያለን ማለት ነው። ሌላው ልብ ልንለው የሚገባው እዚህ ጋር
አንድ ሙስሊም የሆነ ሰው ህልሙን በአደባባይ ማውራት የለበትም። ሆኖም ግን ህልሙን የሚያወራ ከሆነ እውነቱን መናገር እንዳለበት፣ አሊያም ህልሙ ላይ ውሸት ጨምሮ ከተናገረ አላህ ሱብሃነሁ ወተዓላ በየውመል ቂያማ ቀን ከባድ የሆነ ትዕዛዝ እንደሚሰጠው፣ ያም ትዕዛዝ ምንድን ነው? የየውመል ቂያማ ዕለት ሁለት የገብስ ፍሬን እንዲያያይዝ ይታዘዛል ይላል። አላህ ሱብሃነሁ ወተዓላ ስለ ህልም ሲናገር ማለት ነው። ነቢዩ ሰለላሁ አለይሂ ወሰለም በህልማቸው ሁለት ሰዎች ሁለት የወርቅ ኬሻ በእጃቸው የያዙና እርሳቸውን ሲያስጨንቁ አዩ። የዚህ ህልም ትርጉሙ ነቢዩ ሰለላሁ አለይሂ ወሰለም እንዳሉት እኔ አኼራ ከሄድኩ በኋላ ሁለት ሰዎች በውሸት ነቢይ ነን ብለው እንደሚመጡ ነው ብለው ነው ነቢዩ ሰለላሁ አለይሂ ወሰለም የህልማቸውን የፈቱት። በሌላ ሀዲስ እንደምንመለከተው አብዱላህ ኢብን ዑመር ረዲየላሁ አንሁ በህልሙ ምን ተመለከተ? በህልሙ ራሱን የቴምር ፍሬ ሲበላ አየና ለነቢዩ ሰለላሁ አለይሂ ወሰለም ነገራቸው። እርሳቸውም ይህ ማለት የእምነትህን ወይም ኢማንህን ጥፍጥና የሚያሳይ ነው ብለው የአብዱላህን ህልም ፈቱለት ማለት ነው። በተመሳሳይ ሀዲስ አቡበክር አስሲዲቅ ረዲየላሁ አንሁ ለነቢዩ ሰለላሁ አለይሂ ወሰለም እንደተናገሩት በህልሜ ሁለት ነገሮች ልቤ ላይ ነበሩ። ነቢዩም ሰለላሁ አለይሂ ወሰለም የህልሙን ትርጓሜ ሲናገሩት እንዲህ አሉት፣ ለሁለት ዓመታት የኢስላም ኸሊፋ ሆነህ ትመራለህ አሉት። ሱብሃንአላህ። እንግዲህ አቡበክር አስሲዲቅ ነቢዩ አለይሂ ሰላቱ ወሰላም ካለፉ በኋላ ለሁለት ዓመታት የኢስላም ኸሊፋ ሆነው መርተው ነበር ማለት ነው። ነቢዩ ሰለላሁ አለይሂ ወሰለም በህልማቸው ጥቋቁር በጎች ከኋላቸው ቢጫ በጎችን አስከትለው ይሄዳሉ። በመቀጠልም ቢጫዎቹ በጎች በቁጥር ጥቋቁር ከሆኑት በጎች ይበልጣሉ አሉ። ነቢዩ ሰለላሁ አለይሂ ወሰለም ትርጓሜውን ሲናገሩ እንዲህ ነበር ያሉት፣ መጀመሪያ አረቦች ይከተሉኛል፣ በመቀጠል አረብ ያልሆኑ ይቀጥላሉ ብለው ነበር የፈቱት። በተመሳሳይ ነቢዩ ሰለላሁ አለይሂ ወሰለም በህልማቸው አቡ ጃህል እሳቸውን ሲደግፉ አዩ። ሱብሃንአላህ። እንግዲህ አቡ ጃህል ነቢዩ ሰለላሁ አለይሂ ወሰለም ሲደግፉ ማየታቸውን አስቡ። በእውነታው የአቡ ጃህል ልጅ ኢክሪማ ሙስሊም ሆነ። ይህ ህልም እንግዲህ የሚያሳየው በህልም ውስጥ የምናየው ሰው በተቃራኒ ሊሆን እንደሚችል የአቡ ጃህል እንግዲህ የአቡ ጃህልን ጥመት የሚያውቅ ሰው አቡ ጃህል መልካም ነገር ይኖረዋል ብሎ ማሰብ ይከብደዋል። ሆኖም ግን ህልም በቀጥታ ሰውየውን ያየነውን ሰውዬ በቀጥታ የሚገለጽ ሳይሆን እንግዲህ ጥበብ ባለው መልኩ የሚፈታ ወይም የሚፈሰር መሆኑን እዚህ ጋር መመልከት እንችላለን። በሌላ ጊዜ ነቢዩ ሰለላሁ አለይሂ ወሰለም በህልማቸው ምን ተመለከቱ? አንዲት ጸጉሯ ዝርክርክ ወይም ደግሞ ንጹህ ያልሆነ ጥቁር ሴት ከመዲና ወጥታ ወደ አልጁፋህ ስትሄድ አዩ። ነቢዩ ሰለላሁ አለይሂ ወሰለም የዚህን ህልም ትርጓሜው በእርሳቸው ሲነገር ምንድን ያሉት? በወቅቱ በመዲና የነበረው ወረርሽኝ ወደ አልጁፋህ መዘዋወሩ ነው በማለት ነበር የፈቱት። ነቢዩ ሰለላሁ አለይሂ ወሰለም እንደፈቱትም ወረርሽኙ ወደዛ አካባቢ ሄዷል ማለት ነው። በሌላ ሀዲስ ኡሙ ፋድል ረዲያላሁ አንሃ ለነቢዩ ሰለላሁ አለይሂ ወሰለም እንዲህ ሲሉ ተናገሩ፣ በህልሜ ሰውነቴ ተቆራርጦ መዳፌ ላይ ሲቀመጥ አየሁ።
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መለሱላቸው፣ በቅርቡ አንድ ጥሩ ነገር ይገጥምሻል። ፋጢማ ረዲየላሁ ዐንሃ በአላህ ሱብሃነሁ ወተዓላ ፍቃድ ወንድ ልጅ ትወልዳለች፣ እናም በአንቺ መዳፍ ላይ ይሆናል በማለት መለሱላት። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩትም ሆነ። ፋጢማ ረዲየላሁ ዐንሃ ሁሰይንን ረዲየላሁ ዐንሁን ወለደች፣ ከዚያም መዳፏ ላይም ሆነ ማለት ነው። ሱብሃንአላህ። እንግዲህ አንድ ሰው በህልሙ ሰውን ከገደለ ከነበረበት ጭንቅ ነፃ መውጫ ምልክት ነው። ይህ ማለት አላህ ሱብሃነሁ ወተዓላ በቁርአን ውስጥ እንዲህ ብሏል፣ እህትህም በምትሄድና የሚያሳድገው ሰው ላመላከታችሁን በምትል ጊዜ መወደድን ጣልኩብህ፣ ወደ እናትህም አይኗ እንዲረጋ እርሷ እንዳታዝንም መለስን፣ ነፍስንም ገደልክ ከጭንቅም አዳን፣ ፈተናዎችንም ፈተነ፣ በመድየን ቤተሰቦች ውስጥ ብዙ ዓመታትን ተቀመጥክ። ከዚያም ሙሳ ሆይ በተወሰነ ጊዜ ላይ መጣህ። እንግዲህ ሱረቱ ጧሃ ቁጥር 40 ላይ አላህ ሱብሃነሁ ወተዓላ አንድ ሰውን በህልሙ ሲገል ከተመለከተ ከነበረበት ጭንቅ ነፃ መውጫ ምልክት መሆኑን አላህ ሱብሃነሁ ወተዓላ በተከበሩ ቁርአኑ እንደዚህ ያሰፍረዋል ማለት ነው። ሌላው በህልሙ አንድ ሰው ከማረጃ ቢላ ውጪ ሲያርድ ካየ በቅርቡ ዳኛ ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ዳኛ ሆኖ ከተሾመ የሚያርደው ያለ ቢላ ነው ብለዋል። ሱብሃንአላህ። ሌላው እንግዲህ የህልም አይነትና የተፈታበትን እስላማዊ መንገድ ስንመለከት አንድ ሰው በህልሙ ውስጥ በእጆቹ አንገቱን ካነቀ ሀብታም ይሆንና ዘካን የማያወጣ ሰው ይሆናል። አላህ ሱብሃነሁ ወተዓላ ለዚህ ማስረጃው በሱረቱል ኢስራ ቁጥር 29 ስር በቁርአን ውስጥ እንግዲህ እንዲህ ብሏል፣ እጅህንም ወደ አንገትህ የታሰረች አታድር፣ መዘርጋትንም ሁሉ አትዘርጋት፣ የተወቀስክ የተቆጨህ ትሆናለህና። ሱብሃንአላህ። የሚገርም ነው። ሌላው በህልም ውስጥ አንድ ሰው ሌላውን ቢሰርቅ ወይም በህልሙ አንድ ሰው ሌላን ሰው ሲሰርቅ ቢመለከት ሰራቂው ተሸናፊ መሆኑንና ተሰራቂው አሸናፊ መሆኑን ማሳያ ነው። ለዚህም ሱረቱል አንፋል ቁጥር 62 ስር አላህ ሱብሃነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ሊያታልሉህም ቢፈልጉ አላህ በቂህ ነው፣ እርሱ ያ በእርዳታውና በምዕመናን ያበረታህ ነው። የዚህን የቁርአን አንቀጽ ፍቺ ስንመለከት እንግዲህ ሰውን ለማጭበርበር ከሞከረ አጭበርባሪው ተሸናፊ እንደሆነና ተጭበርባሪው ደግሞ አላህ የሚያበረታው አላህ ዘብ የቆመለት አሸናፊ መሆኑን ማሳያ መሆኑን እንመለከታለን። ሌላው በህልምህ ውስጥ የተረጋጋ ሰው መሆን የሚያሳየው ሰውየው ሌሎችን እበልጣለሁ ባይነት የሌለበት መልካም ሰው መሆኑን ነው። በተመሳሳይ በተከበረው ቁርአን በሱረቱ ሉቅማን አላህ ሱብሃነሁ ወተዓላ እንዲህ ይላል፣ በአካሄድህም መካከለኛ ሁን፣ ከድምፅህም ዝቅ አድርግ፣ ከድምፆች ሁሉ አስከፊው የአህዮች ድምፅ ነውና። ሱብሃንአላህ። ስለዚህ ሰው በህልሙ የተረጋጋ ከሆነ ያ ሰው መልካም ሰው የመልካም ሰው መገለጫ እንዳለው አላህ ሱብሃነሁ ወተዓላ በቁርአኑ ይመሰክርለታል ማለት ነው። ሌላው ደግሞ
በህልም ውስጥ አንድ ሰው ከጉዞ ወይም ከመንገድ ከተመለሰ ሰውየው ከአደጋና ከችግር ነጃ መሆኑና በረካን ማግኘቱን ነው። አላህ ሱብሃነሁ ወተዓላ በተከበረው ቁርአን በሱረቱል አለ ኢምራን ቁጥር 174 ስር እንዲህ ይላል፣ ከአላህም በሆነ ጸጋና ችሮታ ክፉ ነገር ያልነካቸው ሆነው ተመለሱ፣ የአላህንም ውዴታ ተከተሉ፣ አላህም የታላቅ ችሮታ ባለቤት ነው በማለት ነው አላህ ሱብሃነሁ ወተዓላ ስለዚህ ጉዳይ የሚያስቀምጠው። ሌላው በህልም ውስጥ አንድ ሰው ከትውልድ ሀገሩ ከተሰደደ ሰውየው ከጭንቅ ወይም ደግሞ ከጭንቅና ከሚያስጨንቅ ነገር ነጃ መውጣቱን ማሳያ ነው። አላህ ሱብሃነሁ ወተዓላ በሱረቱል አልነምል ቁጥር 56 ስር እንዲህ ይላል፣ የህዝቦቹም መልስ የሉጥን ቤተሰቦች ከከተማችሁ አውጡ፣ እነርሱ የሚጥራሩ ሰዎች ናቸውና ማለት እንጂ ሌላ አልነበረም ይላል። ሱብሃንአላህ። እንግዲህ አንድ ሰው ከመኖሪያ ወይም ከትውልድ ሀገሩ በህልሙ ወደ ሌላ ቦታ የሚሰደድ ከሆነ ያ ሰው ከጭንቅ ነጃ መውጫው ማሳያ ነው ማለት ነው። ማንኛውም ሰው እንግዲህ በህልሙ አላህ ሱብሃነሁ ወተዓላ ከተቆጣበት ሰውየው በእርግጥ ይጠፋል። አላህ በህልምህ ከተቆጣ አላህ ሊያጠፋህ ነው ማለት ነው። አላህ ሱብሃነሁ ወተዓላ በሱረቱል ጧሃ ቁጥር 81 ስር እንዲህ ይላል፣ ከሰጠናችሁ ሲሳይ ከመልካሙ ብሉ፣ በእርሱም ወሰንን አትለፉ፣ ቁጣዬ በእናንተ ላይ ይወርድባችኋልና። በእርሱም ላይ ቁጣዬ የሚወርድበት ሰው በእርግጥ ይጠፋል ይላል። አላህ ይጠብቀን። በሌላ የቁርአን አንቀጽ እንደምንመለከተው በህልም ውስጥ ከንፋስ ቀጥሎ ወይም ከንፋስ በኋላ ብርሃን ከመጣ ብስራት ነው ይባላል። ሌላው እንግዲህ በህልም ውስጥ ዝናብ በአንዱ ቤት ብቻ ላይ የሚዘንብ ከሆነ ህልሙ የሚያሳየው መጥፎ ነገር እንደሚደርስበት ነው። አላህ ሱብሃነሁ ወተዓላ በቁርአኑ በሱረቱል አልኒሳ ቁጥር 95 ስር እንዲህ ይብሏል፣ ከምዕመናን የጉዳት ባለቤት ከሆኑት በቀር ተቀማጮቹና በአላህ መንገድ በገንዘቦቻቸውና በነፍሶቻቸው የሚታገሉት አይተካከሉም። በገንዘቦቻቸውና በነፍሶቻቸው የሚታገሉት አላህ በተቀማጮቹ ላይ በደረጃ አበለጠ፣ ለሁሉም አላህ መልካሚቱን ወይም ጀነትን ተስፋ ሰጠ፣ ታጋዮቹንም በተቀማጮቹ ላይ አላህ በታላቅ ምንዳ አበለጠ ይላል። ሱብሃንአላህ። እንግዲህ በተመሳሳይ በህልም ውስጥ መሬት የሚያሳየው ቤተሰብን ወይም ወላጅን ነው። አላህ ሱብሃነሁ ወተዓላ በሱረቱ ጧሃ ቁጥር 55 ስር እንዲህ ይላል፣ ከእርሷ ከምድር ፈጠርናችሁ በእርሷም ውስጥ እንመልሳችኋለን፣ ከእርሷም በሌላ ጊዜ እናወጣችኋለን። ስለዚህ ምድር ወይም መሬት የሚገለጸው እንደ ወላጅ እንደ ቤተሰብ ነው። ሌላ ደግሞ ለምሳሌ በህልም ውስጥ ድንጋይ ስንመለከት ድንጋይ የሚያሳየው የደረቀ ልብን ነው። አላህ ሱብሃነሁ ወተዓላ በሱረቱል አልበቀራ ቁጥር 74 ስር እንዲህ ይላል፣ ከዚህ በኋላ ልቦቻችሁ ደረቁ፣ እርሷም እንደ ድንጋዮች ወይም በድርቅና ይበልጥ የበረታች ነች፣ ከድንጋዮችም ከእርሱ ጅረቶች የሚፈሱለት አለ። ሱብሃንአላህ። ይህን አንቀጽ ስንመለከት እንግዲህ ድንጋይ የሚያሳየው የደረቀን ልብ መሆኑን፣ ይሄ ደግሞ ለኢስላማዊ ለሆነ የህልም ፍቺ እንደሚያገለግል መመልከት እንችላለን። ሌላው ደግሞ በህልም ውስጥ አንድ ሰው ከሰጠመ ወይም ውሃ ውስጥ ከሰመጠ ሰውየው
ኃጢአት እንደሚሠራ የሚያመላክት ወይም የሚያሳይ ነው። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱ ኑህ ቁጥር 25 ስር እንዲህ ይላል፣ በኃጢአቶቻቸው ምክንያት ተሰጠሙ፣ እሳትንም እንዲገቡ ተደረገ፣ ለእነርሱም ከአላህ ሌላ የሆነ ረዳቶችም አላገኙም ይላል። አላህ ይጠብቀን። ሌላው ደግሞ ውሃ እንግዲህ አላህ ሱብሓነሁ ወተዓላ አንድ ሰው በህልሙ ውሃን ካየ የጥሩ ህይወት መገለጫ መሆኑን አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱል አላምቢያ ቁጥር 30 ስር ያስቀምጣል። ኢንሻአላህ ህልም የተለያየ አይነት እስላማዊ ፍቺዎች አሉት። ከነዚህም ውስጥ በቁርአንና በሐዲስ የተጠቀሱት የተለያዩ የህልም አፈታት ስልቶች አሉ። አንድ ሰው በህልሙ እንግዲህ ለምሳሌ ሰው በህልሙ ዘካን ሲሰጥ ራሱን ካየ አላህ ሱብሓነሁ ወተዓላ ሀብት ይሰጠዋል። እንደዚሁም ደግሞ አንድ ሰው በህልሙ ፈረስ ሲጋልብ ካየ ያ ሰው በቅርቡ ድልን ይጎናጸፋል፣ ዝነኛም ይሆናል ነበር ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እንዳሉት እንግዲህ ጥሩ ነገር እስከ ዕለተ ትንሣኤ ወይም እስከ የውመል ቂያማ ድረስ በፈረስ ግንባር ጋር የተያያዘ ነው ብለዋል። ሱብሃነላህ። እንግዲህ አላህ መልካሙን ህልም አላህ ይወፍቀን። በሌላ ፕሮግራም እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።